ሰላም ቤተሰብ፣ እንኳን ኦቲዝም ኩኪንግ ጆርኒ ዩቱብ ቻነላችን ላይ እንኳን ደህና መጣችሁ። ዛሬ ቺክን ናጌት ያለ ግሉተን ያለ እንቁላል እንዴት እንደሚሰራ ላሳያችሁ ነው። ቅድመ ዝግጅታችን እናደርጋለን። የሚያስፈልጉት ቅመማ ቅመሞቻችን ይሄ ናቸው። ድንብላል፣ ፓፕሪካ፣ ኩመን፣ እርድ እና ቁንዶ በርበሬ እና ጨው ናቸው። ሁሉንም አንድ ላይ እንፈጭና ይሄን አርገን እናዘጋጀዋለን ማለት ነው። አሁን አንድ ካፕ የሚሆን የአልመንድ ዱቄት ነው የምንጠቀመው ለቺክን ናጌቱ። በወንፊት እናጠራውና በዚህ መልክ ይዘጋጃል። በጠቅላላ የሚያስፈልጉን ነገሮች እነዚህ ናቸው። እናም ሁለት መላላጫ ነው ያደረግኩት። አራት ሰው ድረስ የሚያበላ ነው እና ዘልዝለን በዚህ መልክ እንቆርጠዋለን ማለት ነው። የአራት ማዕዘን ቁርጥ ነው የምናደርገው ለቺክን ናጌቱ እንዲመች ማለት ነው። ሙልጭ አድርገን ካጠብን በኋላ ዱቄቱን ሁሉንም ያለን ቅመም በሙሉ እንደባልቅበትና ይሄ ስጋው ላይ ደግሞ ቁንዶ በርበሬውን፣ ጨውን፣ ዘይቱን እናደርጋለን። ዘይቱ የሚያገለግለን ዱቄቱን በደንብ አድርጎ እንዲይዝልን እንቁላል ስለማንጠቀም ማለት ነው እና ዱቄቱን እንደዚህ አድርገን እንነሰንስና በደንብ አድርገን እናደባልቀዋለን። እያየን ከአንዴም ሁለቴም እያለን እንጨምረዋለን ማለት ነው። አሁን ይሄን ተደባልቆ እንዳለቀ ይይዛል ማለት ነው። በቤኪንግ ሺት ኦቨን ውስጥ በሚገባ 400 ዲግሪ ፈራናይት በሚሆን ሙቀት እናስገባውና እናበስለዋለን ለ12 ደቂቃ እስከ 15 ደቂቃ ድረስ። አሁን እኛ ስናቀርበው በዚህ ይህንንም ጨምረን ልንሰራው እንችላለን። እናንተ ግን በፈለጋችሁ ታደርጋላችሁ እና በጣም ጥሩ ሆኖ ነው የወጣው። በዚህ መልክ አድርገን እናቀርበዋለን። ኬቻፕ እኛ አንጠቀምም። ፔስቶና የካሹ ዲፕ ነው የምንጠቀመው። እሱንም እዚህ ዩቱብ ቻነሉ ላይ አለ ሬሲፒው። አሁን በዚህ መልክ ይበላል ወይም ደግሞ በሌላ መልክ ይበላል እና እናንተን እንደሚጠቅማችሁ ልጆቻችሁ እንደሚጠቅም በጣም ትልቁ ምኞቴ ነው። አመሰግናለሁ።